السلام عليكم ورحمة الله وبركاته. رمضان مبارك. ስሜ ሀያት ፈድሉ ይባላል። ዛሬ ጅላችሁ የመጣሁት መጽሐፍ የረመዳን ትሩፋት ስምምነቶችና ወርቃማ ዕድሎች ይሰኛል። ይህን መጽሐፍ ደግሞ በዋናነት ያዘጋጁልን ዶክተር በድሩ አብዱልሐሚድ እና ዶክተር መሐመድ ራቲብ አናብሱ ልዩ ናቸው። ይህንን መጽሐፍ ደግሞ በማጠናከር ደግሞ የተሳተፈው አብዱልከሪም ታጁ ይባላል። ከዚህ መጽሐፍ ላይ አንድ ርዕሰ ጉዳይ እናንሳና ወደ መጽሐፉ ላሻግራችሁ። ክፍል 1 ትርፋማ ስምምነቶች። ስምምነት ከሃያሉ ጌታ ጋር። የተባረከው የረመዳን ወር ዘርፈ ብዙ ትርፋማ ስምምነቶችና እርግጠኛ ድሎች የሚገኙበት ልዩ ወር ነው። ብልህ የሆነ ሰው የነዚህን ስምምነቶችና እርግጠኛ ድሎች ተጠቃሚ ለመሆን ነቅቶ ይጠብቃል። ጊዜው ሲደርስ በተግባር ይንቀሳቀሳል። ማንኛውም ሙስሊም በዚህ የተከበረ ወር ውስጥ ሊፈጽማቸው ከሚገቡ ስምምነቶች መካከል የመጀመሪያው ስምምነት ከሃያሉ ጌታ ከአላህ ሱብሃነሁ ወተዓላ ጋር የሚደረግ ስምምነት ነው። አላህ ሱብሃነሁ ወተዓላ እንዲህ ይላል፣ አስታውሱኝም አስታውሳችኋለሁና ለኔም አመስግኑ አትካዱኝም። አልበቀራ 152። እንደ የትኛውም ዓለማዊ ስምምነት ሁሉ ይህ ስምምነትም እንዲሁ ስምምነት ፈራሚዎች በየበኩላቸው መፈጸም ያለባቸውን ግዴታዎችና መብቶች ቁልጭ አድርገው የሚያሳዩ አንቀጾችን የያዘ ነው። ከዚህ ቀጥሎ የስምምነቱን አንኳር ነጥቦች እንመለከታለን። ከሃያሉ ጌታ ጋር የሚደረገው ይህ ስምምነት ከያዛቸው አንቀጾች ውስጥ የመጀመሪያው አላህ በባሮቹ ላይ ያለው መብትና ባሮች በአላህ ላይ ያላቸው መብት ማወቅ የሚል ነው። ሙአዝ ኢብኑ ጀበል ረዲየላሁ ዐንሁም ባስተላለፉት ሐዲስ የሚከተለውን ተገልጿል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተ ሙአዝ አሉኝ። አቤት፣ አንተ የአላህ መልእክተኛ አልኳቸው። አላህ በባሮቹ ላይ ያለው መብት ታውቃለህን ብለው ጠየቁኝ። እኔም አላህና መልእክተኛው ያውቃሉ አልኳቸው። አላህ በባሮቹ ላይ ያለው መብት እርሱን ሊያመልኩትና ማንንም ላያጋሩበት ነው አሉኝ። ትንሽ ከተጓዝም በኋላ አሁንም እንደገና አንተ ሙአዝ ሆይ ያሉኝ። አቤት፣ አንተ የአላህ መልእክተኛ አልኳቸው። በእርግጥ ግዴታቸውን የተወጡ ባሮች በአላህ ላይ ያላቸው መብትስ ታውቃለህን ብለው ጠየቁኝ። አላህና መልእክተኛው ያውቃሉ አልኳቸው። ባሮች በአላህ ላይ ያላቸው መብት አለመቀጣት ነው አሉኝ። አህመድ፣ ቡሃሪና ሙስሊም ዘግበውታል። ስለዚህ የጾመኛ ግለሰብ ተቀዳሚ ተግባር አምልኮን ለአላህ ብቻ ማድረግ እንዳለበት እንዲሁም ወደ ዓለማት ጌታ ያቀርቡኛል በሚል ያማረና ልባዊ የሆነ ፍላጎት አላህን ሊገዛባቸውና መልካም ነገሮችን ሊከውንባቸው የሚችልባቸውን አጋጣሚዎች በአግባቡ መጠቀም እንዳለበት መገንዘብ ይሆናል ማለት ነው። ይሄ መጽሐፍ በሶስት ምዕራፎችን ከፍሎ አስቀምጦታል። መጽሐፉ ቆየት ያለ እትም ነው። በተለያዩ መጽሐፍ መደብሮች ታገኙታላችሁ። ገዝታችሁ በማንበብ ተጠቃሚ እንደምትሆኑ ተስፋ አደርጋለሁኝ። በድጋሚ ረመዳን ሙባረክ። መወዳ መዝናኛ ይቀጥላል።